ሰላም ጤና ይስጥልን የተወደዳችሁ የኖህ ሚዲያ ቤተሰቦች እንደምን አላችሁ? ኖህ ሚዲያ በዛሬ ዝግጅቱ ማህበረ ቅዱሳን በየአካባቢው የቤተክርስቲያን መቃጠልን እንዲሁም የአቡነ ማቲያስ ታፍኛለሁ የሚለውን ቪዲዮ ተከትሎ እየደረሰባቸው ያለውን ዘለፋና ጫና አስመልክቶ ቤተክርስቲያን ስደት ላይ ነች የሚል መግለጫ አውጥቶ ነበር። መግለጫውንም ተከትሎ ኢሳት ቴሌቪዥን በእለታዊ ፕሮግራሙ መግለጫው ላይ ሰፋ ያለ ትንታኔ ሰጥቶበታል። ይሁን እንጂ በኢሳት እለታዊ ፕሮግራም ላይ የተሳተፉት ጋዜጠኞች የተናገሯቸው አንዳንድ ንግግሮች የእምነቱ ተከታዮችን እጅጉን አስቆጥተዋል። የኢሳት ጋዜጠኞችን ንግግር ተከትሎ ከጻፉ ጽሁፎች መካከልም ለዛሬ ብዙ ሰው እየተጋራው የሚገኘውን የዮሐንስ ሞላን ጽሁፍ ይዘንላችሁ መጥተናል። ጽሁፉን በጥሞና ካዳመጣችሁ በኋላ አስተያየቶቻችሁን በጨዋ ደንብ በአስተያየት መስጫ ሳጥን ውስጥ እንድታሰፍሩልን በአክብሮት እንጠይቃለን። ታዲያ በቆይታችሁ መረጃችንን ላይክ፣ ኮሜንትና ሼር በማድረግ ለወዳጅ ለጓደኛም እንድታደርሱ፣ ለቤተሰባችን አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመንካትና የደወል ምልክቷን በመጫን በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። የዮሐንስ ሞላ ጽሑፍ እንደሚከተለው ይቀርባል። ኢሳት እንደ ሚዲያ ተቋም ያውም ታፍኖ እንደሚያውቅ የሚዲያ ተቋም የአቡነ ማቲያስ ታፍኛለሁ ማለት ነው ወይንስ የመንግስት ስም መጥፋት ነው ሊያሳስበው የሚገባው? አራት ሆነው ያደረጉትን ውይይት ዛሬ ተመለከትኩት። ነገሩ ውይይት ለማለት የሚከብድ ቢሆንም ትንሽ መሳይ የማህበሩን አበርክቶና ያለውን ችግር አገም ጠቀም እያደረገም ከግምት ለማስገባት ከመሞከር በቀር አራቱም ተመሳሳይ ሀሳብ ነው የሚያስተላልፉት። የሲሳይ ነገር እያደር አዲስ ነው እየተጀናፈለ ይኖር ይኖርና መልሶ እንደ አዲስ ይጀናፈላል። ህወሓት ላይ ተበይዶም ቀርቷል። ህወሓት ጠፋ አሸባሪ ተባለች ተብሎም እሱ ግን እዛው ነው። የቀደመውን 27 ዓመት እንጂ ከዛ ወዲህ ያለውን ማየት አይፈቅድም። ምናልባት ራሱን አፕዴት ማድረግ ያቆመው ድሮ ነው። ህወሓት መቼም አትወርድም መስሎት ሳይለወጥ እዚያው ውስጥ ይሆናል ያለው። ወይንም ከመንግስት ጋር ስለሚሞዳሞድ አብሮ እየበሉ ማማት የለም ብሎ ይሆናል። ወይም ደግሞ ለቤተ መንግስቱ ቅርቦ ነው ህሊናው ስለታሰረ ችግኝና ውሃ ብቻ እየታየው ይሆናል። አላውቅም። በንግግር ሁሉ ማህበረ ቅዱሳን የሰራውንና ያለፈበትን ሁሉ እውቅና ነፍጎ አሁን እሱ እንደ አምላክ የተቀበለው ጠቅላይ ሚኒስትር አብይ አህመድ በታማኝ ግንኙነት ሳይቀር ሲያገለግልበት የነበረው 27 ዓመት ውስጥ ማህበረ ቅዱሳንን አንድ ጊዜ ጭልጥ ያለ እንቅልፍ ውስጥ ነበሩ፣ ሌላ ጊዜ የህወሓት ሰዎችን አመራር ላይ አድርገዋል ብሎ የአደባባይን ታሪክ ይፍቃል፣ የራሱን ታሪክ ያርቃል፣ ወይንም አርቅቀው የላኩትን ይደግማል። እንደ ድግስ ቤት ጭልፋ የማይገባበት ቦታ የማይረግጠው ዋልታ የለም። በማህበር የወጣንና በማህበሩ ብዙሃን መገናኛ የተሰራጨን መግለጫ ይህን መግለጫ የጻፈው ሰው ወይንም ደግሞ የጻፉት ሰዎች 27 ዓመት እልም ያለ እንቅልፍ ውስጥ የነበሩ ኢትዮጵያ ውስጥ ምን ይካሄድ እንደነበርም የማያውቁ ልክ ከለውጡ በኋላ የነቁና ከዚያ በኋላ ስለነበረው ነገር የሚናገሩ እንጂ ሲልና የብዙ ሺዎችን ድምፅ ወደ ግለሰቦች ሲያወርድ ትንሽም ቅር አይለውም። ማህበረ ቅዱሳን ከማህበር አልፎ በተለይም በትምህርት ቤት ደጃፍ ባለፈ ክርስቲያን ልብ ውስጥ ታትሞ የሚኖር መንፈስ እንደሆነ መገንዘብም አይፈልግም፣ ወይም አሁን ያለበት ጥልቅ የሕሊና ግዞት ወጣ ብሎ እንዲያስብ እድሉን አይሰጠውም። ስለ ግፍ አገዛዝና ቤተ ክርስቲያን ላይ ስለደረሱ በደሎች ያለፉት 3 ዓመት በፍጹም አይታዩትም። 3 ዓመት ተሻግሮ ያሉት 27 ዓመታት ላይ ተቸንክሮ ቀርቶ አሁን የብርሃን ዘመን ነው ይላል። ሪሊ ጅጅጋ፣ ወለጋ፣ ሻሸመኔና ሌሎች ኦሮሚያ ክልሎች ውስጥ ስንትና ስንት አብያተ ክርስቲያናት እንደወደሙ፣ በዓላት እንደታጎሉ፣ ስንትና ስንት ምዕመናን፣ ስንትና ስንት ህዝቦች በዘራቸው በሃይማኖታቸው የተነሳ ነፍጠኛ የሚል ታርጋ እየተለጠፈባቸው እንደታረዱ ማሰብም አይፈልግም። ወይም ደግሞ መንግስትን ማሳጣት ስለሚሆንበት ያልፈዋል። የዋልድባ መነኮሳት ጉዳይ ትዝም አይለውም። ትግራይ ውስጥ የሚደርሰውን ማሰብም አይፈልግም። የቅርቡን የጥምቀትን ትርምስ ማስታወስ አይፈልግም። እሱም ቢቀር በቅርቡ ዶግ አመድ የሆኑ አጣዬ ከተማ ውስጥ የተደረገውን ማሰብ፣ የወጡትን ቪዲዮዎች መመልከትም አይፈልግም። እሱም ይቅርና ከ3 ቀናት በፊት በአደባባይ የተረሸነው የአመት የቤተ ክርስቲያን አገልጋይ ወጣትን ማስታወስም አይፈልግም። ሰው እንዴት በዚህ ልክ ልቡ ይደነድናል? አሁን የሚደረገው ነገር ለሱ ዛሬ ለመጣንበት ችግር ትናንት የተፈጠረ ሁኔታ ያመጣው ነው ተብሎ ብቻ የሚታለፍ ነው። የዚህ መንግስት ተቃዋሚዎችንና በምክንያት ቅሬታና ብሶት የሚያሰሙትን ሁሉ የቲፒኤልኤፍ ደጋፊዎች አድርጎ ይፈርጃል። ምናልባት አልተነካምና ግልግል አውቋል። 27 ዓመታትን የወረደባትን ማት ያህል አሁን የደረሰባት ነገር የለም ብሎ የቤተ ክርስቲያንን ሰቆቃና የሰው ልጆችን ማንነት መሰረት ያደረገ ጭፍጨፋ ያቃልላል። የአቡነ ማቲያስ ንግግር አቡነ ማቲያስ እንደዚ አይነት አገርን ወደ ትርምስ፣ ወደ ፍጅት፣ ወደ እልቂት የሚወስድ መግለጫ አውጥተው የሚያስብለው ምኑ ነው? እሳቸው በሀዘን ያላነቡበት ይሄ ነገር ሩቅ አይወስደንም፣ በጋዛ ሀገሩ ሰው ለምን ይሰቃያል፣ በማንነቱ ይጠቃል ያላሉበት ጊዜ አለ? ባይኖርስ የታዘቡትን የተመለከቱትን ቢናገሩ ከአንድ የሃይማኖት አባት የሚጠበቅ አይደለምን? ወይስ ቲፒኤልኤፍ በሚል ታርጋ ህዝብ ሁሉ ተጨፍጭፎ ሲያልቅ ዝም ይባል? ለስንት ዓመት
ትናንት ሐሳቡን ስለገለጸ በአገር ማፍረስና ሽብር የተከሰሰው ሰው እንዴት እንዲህ አይነት የጭካኔ ልብ አገኘ? ወይንስ ግፍንና ባለጊዜነትን ሳይሆን የአንድ ብሔር ተወላጆችን ያው እሱ ሁሉንም ትፒኤልኤፍ ብሎ ስለሚፈርጅ የዚያ ተወላጆችንም ፈርጆ ጨርሷቸዋል ብዬ ነው። ትናንት ያው ሉማት ቤተክርስቲያን ላይ ሲወርዳና የማንሰማም ብለው ተሸፋፍነው የተገኙ ሰዎች ዛሬ ቲፒኤልኤፍን ከመቃብር ለመጎተት ይሁን በሌላ ምክንያት እንዲህ አይነት ማት ሊያወርዱ ሲዘጋጁ ምዕመናኑም መንግስትም ህዝብም ማንም ዝም ብሎ ማየት ያለበት አይመስለኝም ሲል ትንሽ ስቅቅ አይለውም። ስለማያውቀው ማህበር ነው የሚያወራው። ግፍ ይቅርልን ማለት የፈረደበትን ህወሓትን መጥራት ተደርጎ መወሰድ ከጀመረ ቆይቷልና እሱም የዚህ ፍረጃ ዋና ቀንቃኝ ነው። ይህንን ካለ በኋላ ግን እዚያው ባልደረባው መሳይ መንግስት ማህበረ ቅዱሳን ላይ ያነሳውን ሰይፍ በተመለከተ የተለያዩ ዘገባዎችን ስናደርግ እንደነበር ይታወቃል ብሎ ያፈርሷል። እሱም በመሪው ውዳሴ ደንዝዞ አይኑን በጨው ያጠበ ነውና ምንም አይመስለውም። ማህበረ ቅዱሳን ብዙ አባላት አሉት። በየገጠር አብያተ ክርስቲያናት ጧፍ ምንም በማዳረስ ረገድ ብዙ ብዙ ስራዎችን ሰርቷል ሲል ትንሽ አያንቀውም። ለአገር ለምድር የከበዱ ተቆጥረው የማያልቁ በርካታ የሃይማኖትና የህብረተሰብ ስራዎችን የሚሰራ ተቋም፣ በትምህርትና በልማት ስንት ያበረከተን ተቋም ሚና በጧፍ አድራሽነት ሲወሰንም ቅር አይለውም። ጥቂት ብርሃን ይታየው ዘንድ ካይኑ ሽፋሽፍት ላይ ድሩን ማንሳት እንዴት ከበደው? ቀላል እኮ ነው። የማህበረ ቅዱሳንን ግዝፈትና የአበርክቶት ልክ መረዳት ከእሳት ዞር ብሎ የእነሱን የቴሌቪዥን ጣቢያ ቢመለከት ቢያንስ ግብረ ገብ ይማራል። ሲደመድም የኢትዮጵያ ኦርቶዶክስ ቤተክርስቲያን በመከራ ውስጥ አልፋለች። በዚያ በመከራና በጨለማ በድቅድቁ ዘመን የጨለማው ማህበርተኞች የነበሩ ቤተክርስቲያኒቱ ወደ ብርሃን ጉዞ ስትጀምር የበለጠ ጨለማ ለማስመሰል የሚያደርጉት ሙከራ ራሱን የቻለ የፖለቲካ ፍላጎትና ዓላማ እንዳለው ግልጽ ነው በማለት አሁን ያለውን ጊዜ ወደ ብርሃን ጉዞ ማህበሩንም ደግሞ የጨለማውን ማህበርተኞች ብሎ ሲፈርጅ በህዝበ ክርስቲያኑ ዘንድ ሊያስነሳቸው የሚችለውን ቁጣ መገመት አይችልም። ወይም አዚም ተደርጎበታል፣ ወይንም ደግሞ የሚሰፈርለት ድርጎ ይጋርዷል። ሰው እንዴት በዚህ ልክ አቅሉን ይስታል? ከቤተ ክርስቲያን ላይ እጃችሁን አንሱ ሲልም የጸሐፊ ዮሐንስ ሞላ ጽሑፍ ሐሳቡን ያጠናቅቃል። ክቡራትና ክቡራን የኖ ሚዲያ ቤተሰቦች ስትከታተሉ የቆያችሁት ማህበረ ቅዱሳን በየአካባቢው የቤተ ክርስቲያን መቃጠልን እንዲሁም የአቡነ ማትያስ ታፍኛለሁ የሚለውን ቪዲዮ ተከትሎ እየደረሰባቸው ያለውን ዘለፋና ጫና አስመልክቶ ቤተ ክርስቲያን ስደት ላይ ነች የሚል መግለጫ አውጥቶ ነበር። በዚህ መግለጫ ላይ የእሳት እለታዊ ፕሮግራም አዘጋጆች ያነሱትን ሀሳብ ተከትሎ ዮሐንስ ሞላ ያሰፈረውን ጽሁፍ ነበር። ጽሁፉን እያደመጣችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን አቀረብን። በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ቆይታ እንዲሆንላችሁ ተመኘን። ሰላም ሁሉ በያላችሁበት ይሁን። ሰላም።